I think dimsay isemal aidella speaker metekam ayasfelgim ezim participant yisemunyal bekeru silallum ani intikalle ስሜ ዮሐንስ ሶታው ባላለሁ በሳይንስ እና ከፍተኛ ትምህርት ሚኒስቴር ስቴም የሚባል ፕሮጀክት አለ ሙሉ ስሙ ዲስፕሌይ አድርጌዋለሁ የዚህ ፕሮጀክት ኮርዲኔተር ነኝ ትንሽ ማለት ይሄንንም ትሬኒንግ ወርክሾፕስ እናዘጋጅ አንዱ የዚህ አካል ስለሆነ ትንሽ ኦቨርቪው ነገር ሰጣችሁ ስለፈለኩኝ ነው ሶ እንግዲህ እንደ መግቢያ ምናልባት እንደምታውቁት ክሪቲካል አፕሩቫል በኢትዮጵያ ውስጥ በኢንስቲትዩሽናል ሌቭል ይሰጣል በናሽናል ሌቭል ይሰጣል ፓራራሊ ሬጉላቶሪ የሚመለከቱ ደግሞ ቦዲስ አሉ ከዛ ውስጥ አንዱ የኤፍዲኤ ካውንት ኤፍዲኤ ተባለ የተደረገ ቁጥጥር ባንስ ተጠናቀቀ የምግብ መድኃኒት የሚረዘም ያለ ስም ያለውና አሁን ግን የኢትዮጵያ ምግብና መድኃኒት ቁጥጥር ባንስ ተጠናቀቀ ሶ እንግዲህ ካረንትሊ ኢፊሽንት አፕሩቫል ፐርፎርማንስ ቻሌንጂንግ ሴቨራል ሪዘን ሶ the project is part of the EDCCP grant and the general aim of the project is to strengthen the national research ethics and regulatory capacity specifically in clinical trial why clinical trial yemilawun hasab sinnasa angidi EDCCP mibala kala alla when the funding agency that funding agency that funding agency responsible for clinical trial supporting clinical trials I think you might so it has 3 HMs maybe information unum lemestat selefelleku no competitive yone grant approach allacho አንደኛው የግራንት አፕሮቹ ሪሰርች እና ኢኖቬሽን ላይ ፎሪን ኢንፎርሜሽን ለመስጠት ፈልጌ ነው በዚህ ኢንፎርሜሽን ኤንድ ሰፖርት ዘን ትሬኒንግ ኤንድ ሞቢሊቲ የሚሉ ሶስት መንገዶች ሶስት የግራንት ኢንስትሩመንቶች አሏቸው ከዚህ ውስጥ አንዱ ኢቲክስ ኤንድ ሬጉላቶሪ ካፓሲቲ የሚል ኤቭሪ ይር ኮል እዚህ ኮል በርካታ የአፍሪካ ሀገሮች እና ኢትዮጵያ በዚህ ግራንት ሰሚት ይደረጋል ሶ በፕሮፌሰር አፈወርቅ እንዲሁም በዶክተር ዳዊት አነሳሽነት ነው ይሄ ፕሮጀክት የተሳተፈው የዛሬ 4 አመት ወደኋላ ሰሚት ስለዚህ ሶ ፕሮሰስ ነበር ግራንቱን አፕሩቭ ለማድረግ ወደ 8 መንዝ ይወስዳል እና ኮምፒቲቲቭ ግራንት ነው ፋይናሊ ስቴርን የሚባለው ፕሮጀክት ታዲያ ኢትዮጵያን ግራንት ለማግኘት አንደር ሚኒስትሪ ኦፍ ሳይንስ ቴክኖሎጂ ከመሆኑ ነው አንደር ሚኒስትሪ ኦፍ ኢኖቬሽን ሶ ሰም ምንድነው ኢንታይር ኦብጀክቲቭ ምንድነው ምን ሊያደርግ ነው የተፈለገው የመጀመሪያው ቱ ኮንዳክት ኤኒ ዳሰስመንት ምንድነው አክቹሊ ያለው ፕሮጀክት ላይ ያለው ነገር ምንድነው ክሊኒካል ትራያል ሪሰርች ኢቲክስ ካፓሲቲያችን ምን ይመስላል የሚለው ሶርት ኦፍ አሰስመንት ከተሰራ በኋላ ቤዝድ ኦን ዳት ጋፕ ኢንተርቪው ማድረግ ያስፈልጋል ኦኬ ኢንተርቪው ማድረግ ያስፈልጋል ስለዚህ አንደኛው እንጂስ ኦኬ አይ ቲንክ ዲምሲ ኢዝ ሰም ለዛ ይሰማል እሺ አይ ቲንክ ይሄን ታላቅ ይሰማችኋል እዚህ በቅርብ ተስላለ ሶ ሁለተኛው ጎል ቱ ስትሬንግዘን ዘ ሂውማን ሪሶርስ and institutional infrastructure capacity based on the gap the assessment so the following specific objective should be addressed andanya to design appropriate training program or
curriculum ይኖራል ያስፈልጋል then to maintain continuity education for researchers to provide advanced short term and long term capacity building plan in terms of human resource in terms of infrastructure ደግሞ address ልናደርግ ያሰብነው online system እንዲኖር ማስቻል በተለይ ethical approval process ለማሳጠር ማለት ነው ሌላው ደግሞ office facilities የሚያስፈልጋቸውን አዳዲስ አያሪ ቢሮዎች ነባሮችም ማሟላት እና ሌላው አክሪዲቴድ እንዲሆኑ ስታንዳርዱን ጠብቀው የኤቲክስ ኮሚቴዎች እንዲሰሩ ማስቻል ላይ ፕሮጀክቱ ይሰራል። ዴን እንግዲህ ኔትወርኪንግ ላይ ሶስተኛው ጎል ኮላቦሬሽን ጋር ይሰራል። ሶ በእነዚህ ስሪ ጎልስ ጠቅለል ባሉት ምንድነው እየሰራን ያለን ራይት ነው ወይ ምን እየሰራን አንደኛው ናሽናል አሰስመንት ነው we already have the national assessment report so maybe I have selected the የተወሰኑ ነገሮች እዛ አሰስመንት ላይ what we find that actually ከአርባ በላይ ነው ethics committee approach ያደረግነው በሁሉም university ግን response rate በጣም ዝቅተኛ ነው በተለያየ modality ነው ለመሰብሰብ የሞከርነው በዛን ጊዜ ደግሞ covidም የመጣበት ሰዓት ስለነበረ so most of the EC had only between 1-5 years አብዛኞቹ አዲስ ናቸው 50% ደግሞ ከስድስት እስከ 10 አመት ትንሽ ራቅ ያለ አመት ደግሞ ያላቸው እንደ አርመታንስ እንደ አዲስ አበባ ዩኒቨርሲቲ ራሱ ጎንደር ዩኒቨርሲቲ በጣም የቆየ የኢቲክስ ኮሚቴ ያለው ዩኒቨርሲቲ ነው only 3 ኢቲክስ ኮሚቴ ነው በWHO CIRCAR ኢኒሼቲቭ ሬጂስተር የተደረጉት so just ሙሉ ሪፖርት ላይ ግን in detail ለማየት ሞክረናል so work package 2 ደግሞ capacity building ነው ሁለተኛው ጎላችን ለማለት so እዛ ጋር ምን ሰራ የናሽናል ኢቲክስ ሪቪው ጋይድላይን 6 version ለhealth human ቀሪዎቹን ደግሞ ለ በተለያዩ ሴክተሮች በፕላንት በአኒማል በኢንጂነሪንግ ኦሬዲ ድራፍትድ ሆነ ጋይድላይን ሶ ይሄ ፕሮጀክት ያንን ጋይድላይን ፐብሊሽ እስከሚደረግ ሰፖርት እያደረገ ነው ኢኒሼቲቭ የቆየ ቢሆንም ሪቫይዝ ለማድረግ ሌላው ካሪኩለም ዴቨሎፕ አድርገናል ቤዝድ ኦን ዛት ካሪኩለም እንግዲህ ትሬኒንጎችን እያካሄድ ነው ምናልባት ወደ 5 ክላስተሮች የተለያዩ ክላስተሮች አሉ ዩኒቨርሲቲዎች በአምስት በስድስት ክላስተር ተለይተዋል እና የመጀመሪያው ክላስተር አዲስ አበባ እና አዲስ አበባ ያሉ ዩኒቨርሲቲዎች ሪሰርች ኢንስቲትዩቶችን ትሬኒንግ ሰጥተናል በዲሰምበር ላይ ሶ አሁን ቀጣዩ ትሬኒንግ ደግሞ ሀዋሳ ዘይ ባህር ዳር ጅማ እያለ በክላስተሮች ይቀጥላል ማለት ነው ሌላው ሎንግ ተርም ትሬኒንግ ፕላን አለው ይህ ፕሮጀክት የዚህ ፕሮጀክት ሎንግ ተርም ፕላን ሶስት ማስተርስ ስቱደንትን ከኮንሰርቲየም members ከሆኑ ከዚህ ፕሮጀክት ትሬኒንግ መስጠት ነው ከዚህ ውስጥ አንደኛው ለሞሼ በአንዋክ ዩኒቨርሲቲ ሜክሲኮ በኦንላይን ትሬኒንግ አስጀምረናል እንደዚሁም አርመራንሰን ደግሞ አዲስ አበባ ዩኒቨርሲቲ አንድ ተማሪ ሬጅስተር አስደርገዋል ማለት ነው ሶ ኦፊስ ፋሲሊቲ ሱን ፐርቼስ ፕሮሰስ ላይ ነን ሆፕፉሊ ባጭር ጊዜ ውስጥ ጨርሰን ዲስትሪቢዩት እናደርጋለን ማለት ነው ሌላው እንግዲህ በጣም የምንፈልገው እና ኤክስፔክት እያደረግን ያለ ነው ኤቲክስ ኮሚቴ ኦንላይን ፕላትፎርም እንዲኖር እና የኤቲካል አፕሮቫል ፕሮሰስ ማሳጠር አንደር ዴቨሎፕመንት ነው ኦልሬዲ በፈርስት ምናልባት ቢታው ፒክቸሩ ላይ ታይ ይችላል በፈርስት ቴስት ወር ኮንዳክትድ ላስት ዊክ ሶ ናው ዊ ሃቭ platform na central comment ተሰጥቷል እሱ አኮሞዴት አድርገን ባጭር ጊዜ ውስጥ ዲፕሎይ ለማድረግ ጥረት እያደረግን ነው እዚህ ውስጥ ሁሉንም ዩኒቨርሲቲ ሪሰርች ኢንስቲትዩቶችን የተለያዩ ዶሜን ተሰጥቷቸው አክሰስ እንዲያደርጉትና ኢንዲፔንደንትሊ የራሳቸውን ኤቲካል ሪቪው ፕሮሰስ እንዲያካሄዱ ያስችላል ብለን እናምናለን ሶ ባጭሩ
የፕሮጀክቱ ስራ ሳፊ ቢሆንም ይሄን ይመስላል ለማሳጠር ያክል ማለት ነው ቢዛችንን ጋር ብቻ ስለሆነ so according to our program schedule ወደ ዋናው የትሬኒንግ ፕሮግራም እንሄዳለን ፕሪቴስት ይኖረናል ይሄ ፕሪቴስት 10 ደቂቃ ነው የሚሰጠው የሚላክላችሁ ሊንክ አለ በዛ ሊንክ ውስጥ ገብታችሁ በ10 ደቂቃ ውስጥ ትጨርሳላችሁ ማለት ነው አይ ቲንክ አሁን ሁላችሁም ኢሜል ስላለ እሱ ፎርዋርድ አደረግላችኋል አክሰስ አድርጉ አክሰሱ ሞሼ ሚል እንትን አለ በዳታ በሞባይላችሁ መግባት ትችላላችሁ ላፕቶፕ ያዛችሁ በላፕቶፓችሁ በሱ ውስጥ ከአንድ እስከ ዘጠኝ ጻፉና ኢንተርኔት መጀመሪያ አክሰስ አድርጉ መልካም እንዴት አልፈለች አልተዋወቁን ጊዜ ስለደፋን በሩጫ ነው የጀመርነው እንድትተዋወቁ እንፈልጋለን የመጀመሪያው እዚህ አዳራሽ ውስጥ ያላችሁ ኦንላይን እየተከታተላችሁ ያላችሁ ኬት እንደሆናችሁ የቻት ቦክስ ላይ ኮመንት አድርጉ የፕሬዘንቴሽን ስላይዶችን